የዚህ ዓመት የበጎ ሰው ሽልማት ተሸላሚ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። ጸሐፊ ትእዛዝ ያሉት አንድ ግብ ብቻ ነው ያለን፣ ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን፣ ኢትዮጵያ። ስለ ኢትዮጵያ ብለው ዘመናቸውን ለኢትዮጵያ ሰጥተዋል። በዓለም አቀፍ መድረኮች ኢትዮጵያን ብለው ተሟግተዋል። በኢትዮጵያ ለውጥ እንዲመጣም የሁል ጊዜ ህልማቸው ነበር። ጸሐፊ ትእዛዝ አክሊሉ ሀብተወልድ ዳንስ ዶሜን ሜዞሲ ኮምለኖ ስለቦላ አንጋጅ ድላሻር አንጋፋው ዲፕሎማት የሀገር ባለውለታ የሆኑት ጸሐፊ ትእዛዝ አክሊሉ ሀብተወልድ በዘጠነኛው የዓመቱ በጎ ሰው ልዩ ተሸላሚ ሆነዋል። እሳቸው በሕይወት ባይኖሩም ሥራቸው ግን ከመቃብር በላይ ስለመሆኑ ማሳያ ነው ብለዋል ፕሬዚደንት ሳህለወርቅ ዘውዴ። ጸሐፊ ትእዛዝ አክሊሉ ሀብተወልድ ሕይወታቸው ካለፈ 50 ዓመታት ሊሞላቸው ቀርቧል። ከዚህ ረጅም ጊዜ በኋላ ሊረሱ የማይገባቸው ያልተረሱ ከፍተኛውን መስዋዕትነት የከፈሉ እንዳልተረሱ አሳይታችኋል። ስም ከመቃብር በላይ እንደሆነም ያረጋገጠ ነው። አሁን ለኢትዮጵያ በፈተና ውስጥ ናት ያሉት ፕሬዝደንቷ ፈተናዋን በድል እንድትወጣ አርአያ የሚሆኑ በርካታ በጎ ሰዎች ያስፈልጓታልም ብለዋል። ዛሬ ሀገራችን ኢትዮጵያ ብዙ ችግሮችን አይታለች። ጦርነትን እያካሄደች ነው ህልውናን ለማስከበር። ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በመውቀ ቤታችን በቴሌቪዥን የምናየው ገናቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል። በጎ ሰው ጦርነትንም የሚጸየፍ ነው። በጎ ሰው ሰላም የሚሰራም ለሰላም የሚሰራም ነው። ችግር ከመከሰቱ በፊት የሚያበርድ ነው። በዚህ ረገድ በእውነቱ ብዙ በጎ ሰዎችን እንደምናፈራና በመሸለም ደግሞ ሌሎች እንዲበራከቱ እንደምናደርግ ተስፋ አደርጋለሁ። የ2013 ዓመተ ምህረት የዓመቱ በጎ ሰው ሽልማት በ10 የተለያዩ ዘርፎችና በአንድ ልዩ ተሸላሚ ተካሂዷል። በየዘርፋቸው በስራቸው አርአያ የሆኑ ለኢትዮጵያና ለሕዝቦቿ የሰሩ ሽልማትን ተጎናጽፈዋል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የመንግሥት ሥራን በኃላፊነት የመወጣት ዘርፍ የዓመቱ በጎ ሰው ተሸላሚ ሆኗል። ሚኒስትሩ የኢትዮጵያ መንግሥት ባቀረበላቸው ጥሪ መሠረት የነበሩበትን የተባበሩት መንግሥታት ድርጅት የዓለም አቀፍ ኃላፊነት በዓመት ከ200,000 ዶላር በላይ ደሞዝ ትተው ኢትዮጵያን እያገለገሉ ያሉና በሥራቸው ነጥረው የወጡ ናቸው። እንደዚሁ አስቸጋሪ ልጆቿ የሚያደርጉትን የከፈቱትን ጦርነት ኢትዮጵያ በአሸናፊነት እንደምትወጣ ሁላችንም እምነት አለን። ኢትዮጵያ ታሸንፋለች። ኢትዮጵያ በዘመናት በርካታ በጎ ሰዎች ገንብተዋታል። ጥቂቶች ደግሞ ፈተና ሆነውባት አልፈዋል። አሁናዊ የኢትዮጵያ ሁኔታ በጥቂት የአሸባሪ ህወሓት ቡድን ሊቃን ምክንያት ፈተና መደቀኑንም በንግድና ስራ ፈጠራ ዘርፍ የዓመቱ በጎ ሰው ተሸላሚ የሆኑት አቶ በላይነህ ክንዴ ተናግረዋል። ብዙ በጎ ሰዎች እንዳሏት ሆኖ ትንሽ ክፋተኞች አሉ። እነዚህ ክፋተኞች ሀገራችን በሰላም እንዳትኖር፣ ልማቷን እንዳታቀላጥፍ እኛ ዛሬ 5 ሺዎችን ቀጥለናል፣ 10 ሺዎችን ሚሊዮኖችን እንዳንደግፍ በግራም በቀኝም ችግር ፈጥረውብናል። ይህንን ደግሞ የኢትዮጵያ አምላክ መፍትሄ ይሰጠዋል። በየዓመቱ የሚካሄደው የዓመቱ የበጎ ሰው ሽልማት በርካቶችን ለበጎ ሥራ የሚያነቃቃና አርአያ የሚሆን ሥራ ለሚሰሩ ሁሉ ዕውቅናና ሽልማት እንደሚያስፈልግም ማሳያ ነው ተብሏል።